ሳውዲ አረቢያ ለሶስት ሳምንታት በእስር የቆዩት የሳውዲ አረቢያው ልዑል ሚቲ ቤን አብዱላህ መለቀቃቸው ተሰማ። ልዑሉ ታስረው የሰነበቱት በምዝበራና አባካኝነት ተጠርጥረው እንደሆነ ቢቢሲ አስታውሷል። ከልዑል ሚቲ ቤን አብዱላህ ጋር በርካታ የንጉሳዊ ቤተሰቡ አባሎች፣ ሹሞችና ምጣኔ ሀብታዊ አከናዋኞች መታሰራቸው ታውቋል። በዚህ ጉዳይ ታስረው የሚገኙት ከ200 በላይ እንደሆኑ በመረጃው ተጠቅሷል። ልዑል ሚቲ ቤን አብዱላህ ከእስር የተለቀቁት ለግልግል ከ1 ቢሊዮን ዶላር በላይ ገንዘብ ለመክፈል ከተስማሙ በኋላ ነው ተብሏል። ሚቲ ቤን አብዱላህ ቀደም ሲል ብሔራዊ ዘብ የተሰኘው የጦር ክፍል የበላይ እንደነበሩ በመረጃው ለትውስታ ተጠቅሷል። ከልዑሉ በተጨማሪ ሌሎች 3 ሰዎችም በድርድር መለቀቃቸው ተሰምቷል። ሊቢያ። ፈረንሳይ በሊቢያ በህገወጥ የሰዎች አዘዋዋሪዎችና በተደራጁ የወንጀል ቡድኖች ላይ ያነጣጠረ ማዕቀብ እንዲጣልባቸው ለጸጥታው ምክር ቤት ጥያቄ አቀረበች። የፈረንሳይ የማዕቀብ ይጣልልኝ ጥያቄ የተሰማው ሲኤንኤን በሊቢያ ጥቁር አፍሪካውያን እንደ ባሪያ ገበያ ወጥተው በጨረታ የሚሸጡበትን ጉድ በምርመራ ዘገባው ካጋለጠ በኋላ ነው። ጉዳዩ በተለያዩ የዓለም ክፍሎች ቁጣ መቀስቀሱን ሮይተርስ ጽፏል። በአውሮፓ የተሻለ ሕይወት ያለሙ አፍሪካውያን ስደተኞች ሊቢያን በመሸጋገሪያነት ይጠቀሙባታል። የተወሰኑት ስደተኞች ደግሞ በተደራጁ የወንጀል ቡድኖች እየታገቱ ለመከራና ስቃይ እየተዳረጉ ነው ይባላል። ከቅርብ ጊዜ ወዲህ እንደ ባሪያ የሚሸጡበት ደረጃ ላይ መድረሳቸው ተደጋግሞ የተሰማ ነው። እንኳን ደህና ቆየ። ይሄ የውጭ ሀገር የስራ ስምሪት እስካሁን የዘገየው ለምንድን ነው? ጥያቄው ጥሩ ነው። ያው እንደሚታወቀው እንግዲህ የውጭ ሀገር ስራ ስምሪት ቀደም ብሎ አንተም ስትገልጸው እንደነበረው በአዋጅ 632/2001 ሲሰራበት ቆይቶ በተለይ በዜጎቻችን ላይ የሚደርሰው እንግልት በተለይ በመካከለኛው ምስራቅ ሀገራት ላይ ተሰማርቶ የነበሩት ወገኖቻችን ላይ ያው የሚደርሰው ስቃይ፣ እንግልት፣ የመብት ጥሰቶች እነኚህ ከጊዜ ወደ ጊዜ እየጨመረ በመምጣታቸው ምክንያት ይህን እንደዚህ አይነት የፈጠረውን ችግር እስኪስተካከል ድረስ በህዝባችን ላይም ያለውን ሰቆቃና በተቋማቱም ሆነ በሀገራችን ላይ ያለውን ኢሜጅ ከማስተካከል አኳያ ያሉትን ክፍተቶች ፈትሾ ተገቢ የሆነ ህጋዊ የስራ ስምሪት አበልጽጎ ወደ ተግባር መግባት ይጠይቃል። ከዚህ አንጻር ስራው ለጊዜው እንዲቆይ ተደርጎ በዋነኛነት ይሄ ህጋዊ የስራ ስምሪቱ ተጠናክሮ የሚሄድበት አግባብ ለበርካታ ጊዜያቶች ሲሰራ ቆይቷል። ያው በዋነኛነት ዋናው አላማ ህገወጥ የሰዎችን ስደት ለመከላከል ሰዎችን ወደ ውጭ መላክ አይደለም። እንደ አቅጣጫ በተቻለ መጠን ዜጎቻችን በሀገራቸው ላይ በሚፈጠረው የምቹ የስራ እድል ተጠቅመው በወገኖቻቸው ፊት ራሳቸውንም ተጠቃሚ ማድረግ ነው። አሁን አቶ ብራንድ አሁን እገዳው ለምን ዘገየ ነው? ኦኬ። አሁን እገዳው የዘገየበት ምክንያት ምንድነው? መሰራት የሚገባቸው ስራዎች ተሰርተው መጠናቀቅ አለባቸው። ምንድነው እየሰሩ ያሉ ስራዎች? ጥሩ ጥያቄ ነው። ይሄንን በሚመለከት እንግዲህ ያው ስራው እጅግ በጣም ሰፊ በመሆኑ እስካሁን ድረስ በርካታ ስራዎች ተሰርተዋል። የመጀመሪያዎቹ ዋነኛው ትልቁ ምንድነው የነበረው የህግ ክፍተት፣ ይሄ ክፍተቶቹ መዘጋት አለባቸው። ከዚህ አንጻር አዋጅ 632/2001 የሚተካ አዲስ አዋጅ 923/2008 የውጭ ሀገር ስራ ስምሪት የሚል አዋጅ ኢምፕሌስ ተደርጓል። አዋጁን ተከትሎ ደግሞ የማስፈጸሚያ መሳሪያዎች የሆኑት ደንቦች፣ የአፈጻጸም መመሪያዎች፣ እነዚህ ሁሉ ተዘጋጅተው ስልጠና ተሰጥቶባቸው የተጠናቀቁበት ሁኔታ አለ። በሁለተኛ ነገር ደግሞ ምንድነው አደረጃጀቱና የአሰራር ሂደቱን ኢምፕሌስ ማድረግ ነው። ይህም አደረጃጀት ቀደም ሲል በማዕከል ላይ ነበር አደረጃጀቱ ሲተገበር የቆየው። አሁን ግን ለዜጎቻችን ቀልጣፋና ውጤታማ ተደራሽ ከማድረግ አኳያ አደረጃጀቱ ከፌዴራል እስከ ክልሎች ደረጃ ድረስ የወረደበት አግባብ ስላለ ይሄ አደረጃጀት ደግሞ ኢምፕሌስድ ማድረጉ ስራ አንዱ ራሱን የፈጀ የስራ ሂደት ነበረ። አደረጃጀቱን ማውረዱ ብቻ ሳይሆን ከዚህ ጋር ተያይዞ ደግሞ የሰው ኃይል ማሟላት ይጠይቃል። ስለዚህ ከፌዴራል አንስቶ እስከ ክልል ባለው አደረጃጀት ላይ የሰው ኃይሎችን የመመደብ ስራዎች እየተሰሩ ያሉበት ሁኔታ አለ። ለተመደቡት ደግሞ በተቋሙም ሆነ ዓለም አቀፍ ኮንሰልታንቶች ባሉበት መሰረት ማኑዋሎች ተዘጋጅተው ስልጠና የተሰጠበት ሁኔታ አለ። ሌላው የስራ ሂደቱ ደግሞ አንዱ ጊዜ የወሰደው ደግሞ ሌላ ምንድን ነው በአዲስ አዋጅ መሰረት ከዚህ በኋላ ወደ ውጭ ሀገር የሚካሄደው ስራ ስምሪት
ከተቀባይ ሀገራት ጋራ የሁለትዮሽ የሥራ ስምምነት ሲኖር ብቻ ነው ይላል። ከዚያ ካሉት ሀገራት ጋራ ስለዚህ ከዚህ አንጻር ቀደም ብሎ ከሶስት የመካከለኛው ምስራቅ ሀገሮች ጋራ ያለው ስምምነት እንደተጠበቀ ሆኖ ብዙዎቹ ዜጎቻችን ደግሞ የሚሄዱበት ሀገር በዋነኛነት ሳውዲ አረቢያ ነው። ከዚህ አንጻር ሁላችንም እንደምናስታውሰው በቅርቡ ከሳውዲ አረቢያ መንግስት ጋር እስካሁን ድረስ ከሶስት ሀገራቶች ጋር ተፈራርሞ ያለቀበት አለ። ከኩዌት፣ ከኳታርና ከጆርዳን ጋር የተፈረመ ስምምነት አለ። ከማን ጋር ይቀራል? አሁን የቀረን እንግዲህ ከሳውዲ ጋር ያለው ስምምነት ያው እንደምታውቁት ነው፣ የማጽደቅ ስራ ነው የሚቀረው። ይሄ የማጽደቁ ስራ አቶ ብርሃኑ አዛያነት ያቄላንሳ፣ አሁን እርስዎ ከዛሬ አራት ወር በፊት ለቢሲ ማብራሪያ ሰጥተው ነበር። በዚህ ጉዳይ ላይ የህግ ማዕቀፍ የተዘጋጀ መሆኑን ፊርማ መደረጉን ከአምስት ሀገራት ጋር መደረጉ ሁሉ ገልጸው ነበረ እና አሁን አራት ወር ቆይቷል። ይሄ ነገር እንዴት ነው? ለምንድን ነው የሚዘገየው ይሄ ነገር? ለምሳሌ አሁን ከአራት ወር በፊት ከተለያዩ ሀገራት ጋር ፊርማ ተፈራርማቸዋል። ለምንድን ነው በእነሱ ሀገር እንኳን የማይፈቀደው? ትክክለኛ ጥያቄ ነው። ዋናው ነገር ምንድን ነው? ይሄ ስራ በዋነኛነት የእኛ ተቋም የመሪነቱ ሚና የሚጫወት ቢሆንም ከሌሎች ባለድርሻ አካላት ጋር ደግሞ በጋራ ተቀናጅቶ የሚሰራ ስራ ነው። ስለዚህ በሌሎች ባለድርሻ አካላቶች ደግሞ እየሰሩ ያለበት ስርዓት አለ። ለምሳሌ ለአብነት ከዚህ በኋላ ወደ የሚሄዱት ዜጎቻችን ለምሳሌ የሕክምና ምርመራ ማድረግ አለባቸው። ስለዚህ ይሄ የጤና እንደዚህ መቆየት ይችላል፣ ግን በጣም ይዘገይ አይመስሎትም? አዎ፣ በእርግጥ የስራው ስፋት ነው እንዲዘገይ ያደረገው የሚል እምነት አለኝ። አሁን መቼ ይጀመራል ብሎ የታሰባል? ኦኬ፣ አሁንም ስራው በዚህ አግባብ ይጀመራል በዚህን ቀን ብሎ ለማለት የሚያስቸግረው ነገር ምንድን ነው? አሁን እንደገለጽኩት በአንድ ተቋም ብቻ የሚሰራ ስራ ባለመሆኑና ሌሎችም ተቋማቶች ባለድርሻ አካላቶች መገመት አይቻልም፣ እንደ ዋስትናው በዚህ ቀን ብሎ መገመት አይቻልም። ምክንያቱም የዛሬ አራት ወርም በቅርብ ጊዜ ተብሏል። ትክክል። ስለዚህ አሁን አራት ወር ደግሞ ቅርብ ጊዜም የሚባልም አይደለም እና መቼ እንደ ዋስትና ሆነ ምናልባት ካለ? አዎ፣ አሁን ምንድን ነው መሰለም፣ በቅርብ ጊዜ እንደ ትርጉሙ ነው፣ ያው እንደ ፍቺው ነው። በዋነኛነት ግን የስራ ሂደት ነው የሚወስነው። አሁን በእኛ በተቋማችን በአብዛኛው የቅድመ ዝግጅት ስራቶ እየተጠናቀቅበት ሁኔታዎች መጥተዋል። ስለዚህ አሁን በቅርብ አንድ መድረክ አለን፣ የጋራ መድረክ። ይሄ የጋራ መድረክ ከክልሎች ጋራ ከሌሎች ባለድርሻ አካላትና ከቲቪቲዎች ጋር አንድ መድረክ አለን፣ በቅርቡ ያዘጋጀ ነው። ከመድረኩ በኋላ በዚህ መድረክ ላይ ስራችንን የመጨረሻውን ስራችን እንገመግምና በምንደርስበት ተግባቦት መሰረት የስራውን ሂደት በምንደርስበት ተግባቦት መሰረት አቅጣጫ አስቀምጠን የምንሄድበት ነው የሚሆነው። ስለዚህ በዚህን ቀን ብሎ ይጀምራል ለማለት ትንሽ ያስቸግራል ብዬ አምናለሁ። እና ዋናው ግን ምንድን ነው በዚህ ስራ ላይ ያሉ ሁሉም ተቋማት ለስራው ትኩረት ሰጥቶ ያለውን የቤት ስራ ማጠናቀቅ ነው። አቶ ብርሃኑ ስቱዲዮ መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ። እኔም ከልብ አመሰግናለሁ።